በዚህ ክፍል መምህራን ለተማሪዎቻቸው የሚሰጡት ግብረ መልስ ወይም ፊድባክ ላይ ትኩረት እናደርጋለን። ግብረ መልስ ወይም ፊድባክ መምህራን ተማሪዎቻቸው በትምህርታቸው ምን ያህል ስኬታማ እንደሆኑ የሚመለከቱበት መንገድ ነው። ፊድባክ ወይም ግብረ መልስ በመምህራንና በተማሪዎች መካከል የሚካሄድ የንግግር መንገድ ነው። ግብረ መልስ መምህራን እና ተማሪዎች ጠንካራና ደካማ ጎናቸውን እንዲያውቁ ይረዳቸዋል። መምህራን ተማሪዎቻቸው የፈጸሙት ስህተት መሆን የነበረበት ትክክለኛው መልስ በፊድባክ ወይም በግብረ መልስ ሂደት ወቅት ይነግሯቸዋል ወይም ያስረዷቸዋል። ውጤታማ የሆነ ግብረ መልስ አስተማሪ ግልጽ፣ ውስንና ትርጉም ያለው ነው። ግብረ መልስ መምህራን የመማር ማስተማር ስራቸውን ለማሻሻል ይጠቀሙበታል። በመሆኑም መምህራንና ተማሪዎች በብዙ አይነት መንገዶች ይጠቀሙበታል። ግብረ መልስ በተማሪዎች ትምህርት ላይ ያለው ጥቅም በጣም ግልጽ ነው። ግብረ መልስ ተማሪዎች በትምህርታቸው አሁን ያሉበትን ደረጃ ብቻ ሳይሆን የሚገልጸው ወደፊት ትምህርታቸው በምን መልክ ማሻሻል እንዳለባቸው መንገድ ይሰጣል። ግብረ መልስ ተማሪዎች በትምህርታቸው አሁን ያሉበትን ደረጃ ብቻ ሳይሆን የሚገልጸው ወደፊት ትምህርታቸውን በምን መልክ ማሻሻል እንዳለባቸው መንገድ ይሰጣል። መምህራን ዘውትር ለተማሪዎቻቸው የሚሰጡት ፊድባክ ወይም ግብረ መልስ አንዱ የፎርማቲቭ አሰስመንት አካል ነው። በመሆኑም ፊድባክ የመማር ማስተማር ሂደት አንዱ አካል ነው ማለት ነው። ይህ ማለት ግን መምህራን ተማሪዎች በሚያከናውኗቸው እያንዳንዱ እንቅስቃሴ ላይ ግብረ መልስ ይሰጣሉ ማለት አይደለም። ይልቁኑ በየትኛዎቹ የተማሪዎች ስራዎች ላይ ጥራት ያለው ፊድባክ ወይም ግብረ መልስ መስጠት እንደምንችል መምረጥ ይኖርብናል። መዘንጋት የሌለብን ነገር ምንድነው? በትምህርታቸው ውጤታማ የሆኑ ተማሪዎች ሳይቀሩ ጥራት ባለው መንገድ በሚሰጥ ግብረ መልስ ተጠቃሚ ናቸው። መምህራን እንደ ሁኔታውና እንደ ራሳቸው ውሳኔ የሚሰጡት ፊድባክ ለአንድ ተማሪ፣ ለብዙ ተማሪዎች ወይም ለአጠቃላይ ክፍል ሊሆን ይችላል። የሚሰጡት ፊድባክ ወዲያው ወይም ትንሽ ዘግይተው ሊያካሄዱት ይችላሉ። መምህራን ግብረ መልሳቸው በቃል ወይም በጽሑፍ መልክ ሊያደርጉት ይችላሉ። በጽሑፍ መልክ የሚሰጥ ግብረ መልስ ስንመለከት፣ አንድ የምንሰጠው ግብረ መልስ ትኩረት ማድረግ ያለበት በሥራው ይዘትና መልእክት ላይ እንጂ በስፔሊንግና በሥርዓተ ነጥብ ግድፈቶች ላይ መሆን የለበትም። ሁለት ሁሌም ወደ ችግሮችና ስህተቶች ከማለፋችን በፊት በተሰሩ ጥሩ ሥራዎች ላይ ማበረታቻ መስጠት ያስፈልጋል። ሶስት የተማሪው እጅ ጽሑፍ አስቸጋሪ ከሆነ ወረቀቱን ቀይ በቀይ አለማድረግ ሌላው ነጥብ ነው። ይልቁኑ አንድ ወይም ሁለት ቦታዎችን በመምረጥ እዚያ ላይ ትኩረት ማድረግ ያሻል። አራት ውስን መሆንና ተማሪው የትኛው ሥራዎቹን ማሻሻል እንደሚኖርበት መጠቆም ያስፈልጋል። በተመሳሳይ ሁኔታ የቃል ግብረ መልስ በምንሰጥበት ወቅት አን በተሰሩ ጥሩ ወይም መልካም ሥራዎች ላይ ማተኮር፣ ሁለት በተሰሩ ጥሩ ሥራዎች ደስታችን መግለጽና በቀጣይ ምን በምን አይነት መንገድ መሻሻል እንዳለበት በግልጽ ማስታወስ፣ ሶስት የተማሪዎች ሐሳብ መቀበልና ማክበር ያስፈልጋል። ይህ ተማሪዎች ስለ ሥራቸው እንዲናገሩ ማድረግ ሲሆን በግላቸው እንዲማሩም ያበረታታል። አራት ተማሪዎች እኛም መምህራን በምንሠራው ሥራዎች ላይ ሐሳብ እንዲሰጡ መጋበዝ ያስፈልጋል። ምክንያቱም ፊድባክ በአንድ አቅጣጫ ብቻ የሚካሄድ ሥራ ስላልሆነ። አምስት ጥያቄዎቻችን በጥንቃቄ ማዘጋጀትና በአንድ ጊዜ አንድ ጥያቄን ብቻ ማቅረብ።
6 በሚናቀርባቸው ጥያቄዎች መካከል ለትንሽ ሴኮንዶች ረፍት መውሰድ 7 ከተማሪዎቻችን ጋር በመንወያይበት ወቅት ጠቅለል ያሉ ሐሳቦች ከመጠቀም መቆጠብና ውስን የሆኑ ለመሻሻል የሚረዱ ነጥቦች ላይ ማተኮር ሌላው ነጥብ ነው። ብዙ ተማሪዎች ባሉበት ለአንድ ተማሪ ፊድባክ ወይም ግብረ መልስ መስጠት ላይ ጥንቃቄ ማድረግ ይኖርብናል። 9 ዝም ብሎ ሐሳብ ከመስጠት ወደፊት የሚያስኬዱ መፍትሄዎችን በጋራ መፈለግ ያስፈልጋል። 10 በቀጣይ በሚሰሩ ስራዎች ላይ የጋራ ስምምነት ማድረግ 11 አንድ በአንድ ወይም በቡድን መልክ ለምንሰጠው ፊድባክ ወይም ግብረ መልስ ራሳችንን ለዚያ በሚያመች ሁኔታ ማዘጋጀት ይኖርብናል። በአጠቃላይ መምህራን ከተማሪዎቻቸው ጋር የሚለዋወጧቸው ግብረ መልሶች በመማር ማስተማር ሂደት ውስጥ ከመጀመሪያ እስከ መጨረሻ ድረስ የሚቆዩ ወይም ፎርማቲቭ ፊድባክ አሊያም በትምህርቱ ወይም በኮርሱ ማብቂያ አካባቢ የሚሰጥ ሰማቲቭ ፊድባክ ሊሆን ይችላል። የፎርማቲቭ ፊድባክ ዓላማ ትምህርት ማሻሻል ላይ ሲሆን፣ የሰማቲቭ ፊድባክ ዓላማ ደግሞ የመጨረሻ የተማሪዎች ውጤት አስተካክሎ የሚሰጥ የግብረ መልስ አይነት ነው።